ስንት የታለፈበት ህይወት ነው ይሄ። ለኢትዮጵያ ዋጋ ከፍላ በጋዜጠኝነት አገሯን አገልግላ በመንግስት ስርዓት የተወረወረች ንጹህ ሴት እንባ ነው ይሄ። ቀድሞ ፕሬዝዳንት ሳህለወርቅ ዘውዴ ቅርብ ወዳጅ የነበሩት ሴት ትላንትናና ዛሬዋ ሲነጻጸር ልዩነቱ እንዲህ ነው። በአንድ ወቅት የክብር ማማ ላይ የነበረች ጋዜጠኛ እነ ጸጋዬ ገብረመድህንን በብዕሯ ተፋልማለች። የሰንጋ ተራዋ አራዳ፣ የዋስንቁ ሰፈሯ፣ የአዲስ ዘመን ጋዜጣ የአንድ ወቅቱ አምደኛ፣ የኢቲቪ የተወዳጁ የሴቶች ፕሮግራም የማጀት እስከ አደባባይ አዘጋጅ። አሁንስ ምን ሆነች? አሁንማ የጽዳት ሰራተኛ ነች። ሕይወት እንደዚህ ናት። ስለዚህ ሴት ሲጠና ሚስጥሩ ብዙ ነው። ጉዱ ተዝቆ አያልቅም። ካዛንቺስ በአንድ ሆቴል ሰዎች አስጠልለዋት ደረስኩ። ቤቱ በሲጋራ ታጥኗል። ኢትዮጵያ ጨሰችኝ አትታዘቡኛለች። ቃለ ምልልሳችን በየማሉ ይቋረጣል። እምባ ላስወራ ይላታል። በምታወራው ታሪክ ከኋላ ያሉት ዳይሬክተርና የካሜራ ባለሙያዎች ከንፈር ሲመጡ ይሰማኛል። ፊቷ ገርጥቷል። በስደት ወደ ሀገረ ካናዳ ነበረች። ፖለቲካም ሳትመኳከር አልቀረችም። የዛሬን ያርገውና የዘመን ራዳ ነበረች። ስሟ ብዙ ወንድም አገኘው። የባለስልጣናት መድኃኒት፣ ካድሬዎች የሚረዱላት ሰላዩዋ ጋዜጠኛ። በ60ዎቹ አውቶግራፍን ያስጀመርኩት እኔ ነበርኩኝ ትላለች። አበበ ቢቂላ ጽሑፉን ከነፎቷ ኑሮላታል። ጥላሁን ገሰሰ ከነፈገግታው ብዙ ወንድም አገኘው የሚል ርዕስ ሰጥቶ ስለ ደግነቷ በጋዜጠኝነት ሕይወቷ ስለ ከፈለችው ዋጋ ጠቅሶ በጽሑፏ አመስግኗታል። የሥራ ባልደረባዋ ጋሽ ጳውሎስ ዮኞ ብዙ ጎበዝ ልጅ ነበረች ሲሉ አወድሰዋታል ከነፊርማቸው። የበዓሉ ግርማ የነስባት ወዳጃቸው ዛሬም የበዓሉ ግርማን ግድያ ጨምሮ ከባባድ ሚስጥሮች በእጄ ላይ ያሉ ትላለች። ጸጋዬ ገብረመድህን እንደ ጦር ይፈራት ነበርም አሉ። የጓድ መንግስቱ ወታደሮች ያለችበትን ይሰልላሉ። አስገራሚዋ የምርመራ ጋዜጠኛ ሴተኛ አዳሪ መስላ አጭር ቀሚሷን ለብሳ ሲጋራዋን እያቦነነች ስንቱን ጉድጓድ ገብታ ስንቱን ጓዳድና ስንት ጉድ በጋዜጣ ላይ ጽፋለች። የከርታታዋ ኑሮ ብላ ህዝቡን አነጋገረች። ምሽት ቤት ሲዝናኑ ሰላዩዋን ጋዜጠኛ ያቺ ብዙን ተጠንቀቁ መባል ተጀመረ። የአዲስ አበባን ምሽት ቤቶች በሚስጥራዊ ስለላ ያሸበረች ብዕረኛ ወታደራዊ መንግስት አልፎ ኢህአዴግ ሲገባ በ1983 ሰላይ ነች ተብላ ትሰደድ ጀመረ። ብትፈለግ ታጣች። አንዳንዶች መሳሪያ ታጥቃ ጸጉሯን አንጨባራ ሽርጧን አገልድማ ታጋይ መስላ በእኛው መሃል ስትመላለስ ነበር አሉ። ሽብሩ ቀጠለ። ይህን ፊልም መሳይ ታሪክ ስታወራ ግን ወኔዋ አሁንም አለ። ብቻም ባይተናነቃታል። መነጽሯን አውልቃ የእምባ ዘለላዋን ዱብ ታደርገዋለች። አንዳች ሴራ ማይተሰረባት ይመስላል። ክፉኛ ተጎድታለች። ሴራና ተንኮል፣ ማግኘትና ማጣት፣ መውጣትና መውረድ፣ መሄድና ወዲያ መመለስ ተፈራርቆባታል። የፕሬዝዳንት ሳህለወርቅ የአንድ ወቅት ወዳጅ አንቀጥቅጧ ጋዜጠኛ ዛሬ ጽዳት ቤት ነች። ፕሬዝዳንት ሳህለወርቅ ዘውዴ ያዩት ይሁን ይህን ፕሮግራም አለችኝ። ለእናንተና ማድረስልኝ እንኳን ደስ ያላችሁ፣ ፍላጎታችሁ ተሳካ፣ ይሄው ወድቃላችኋለች በላችሁ አለችኝ በእንባ እየታጠበች። ስሟ ብዙ ወንድም አገኝ ብዙ ወንድም ግን የሌላት የአብራኳ ፍሬ ቤተሰቦቿ በዙሩ አይደሉ። የቲቪ አባሩኝ የጡረታዬን እንኳን አልከፈለኝም ትላለች። ብዙ ወንድም የ60ዎቹና የ70ዎቹ ዘመናዊ ነበረች። መልካም ደግሞ ነጠላዋን ጣል የምታደርግ ጸጉሯማ ባለሹሩባዋ መቤት በፕሮግራሟ ሴቶችን ከማጀት አውጥታ ወደ አደባባይ እንዲወጡ ያደረገችው እሷ ግን ከአደባባይ ዳግም ወደ ማጀት ተመለሰች። ጽዳት ሰራተኛዋ የአንድ ወቅቷ የፕሬዝዳንት ሳህለወርቅ ዘውዴ ወዳጅ ጋዜጠኛ ብዙ ወንድም አገኘው። ሀገሬ እንደ ሸንኮራ መጣኝ ጣለች አለችኝ። ማን ያወራ የነበረ እስቲ የነበረ እስቲ